የመስኖ ሙዝልማት በመተማ ወረዳ መተማ በሰሜን ኢትዮጵያ በአማራው ክልል የሚገኝ ወረዳ ነው። መንግስትና IPMS የተሰኘው ፕሮጀክት ምርትን ምርታማነትንና ገበያ ተኮር የግብርና ልማትን በሀገራችን ለማዳረስ ከሚያደርጉት በርካታ እንቅስቃሴ መካከል ጥቂቱን እንመልከት። IPMS ምን ያህል ጊዜ ሰራ እዚህ ወረዳ ውስጥ? IPMS እዚህ ስራ የጀመረው ከ1997 እንደ ኢትዮጵያ አቆጣጠር ጀምሮ ነው። የካቲት ወር ጀምሮ ወይም በ2005 ማርች ነው እዚህ አካባቢ ስራ የጀመረው። ያንተ ኃላፊነት ምንድን ነው? እንግዲህ እዚህ ያለሁት ያው የፕሮጀክቱን የስራ እንቅስቃሴዎችን በመምራት ላይ ነው የሚገኘው። እንግዲህ IPMS ፕሮጀክት እንደምታውቁት በተለያዩ ስራዎችን ይሰራል። በመላው ኢትዮጵያ በአራት ክልሎችና በአስር ወረዳዎች ላይ ይንቀሳቀሳል። የፕሮጀክቱ ዋነኛ አላማ መንግስት የሚያደርገውን የግብርና ተኮር የግብርና ልማት ስራ ለማፋጠን ነው። እኔም እዚህ መተማ የምገኘው ምርትና ምርታማነትን እንዲያድግ ማድረግ፣ ከዛ ገበያ የተሳለጠ እንዲሆን ማድረግ ነው። እና በዋነኛነት እዚህ የምትመለከቱት ስራ ከጀመርንባቸው ለገበያ ተኮር ከሆኑ ሰብሎች መካከል በተለይ ለአማራ ብሔራዊ ክልል ሙዝ አንደኛና ዋነኛ ሆኖ በመገኘቱ፣ ሙዝ ደግሞ ለዚህ አካባቢ በዚህ አካባቢ የዚህ አካባቢ የዝናብ መጠን፣ የውሃ መጠን እና ሌሎች ሁኔታዎች የሚያሟላ ስለሆነ ቴክኖሎጂ ወደዚህ አካባቢ እንዲገባ አድርገናል። እንደምታየው አሁን ያለንበት ደረጃ በጣም በፈጣን እድገት ሙዝ እየለማ ነው የሚገኘው በከፍተኛ ደረጃ። ለዚህ ድል ያበቁ ነገሮች ያው የምንሰራባቸው ስታይሎች ወይም መንገዶች ናቸው። መንገዶቻችን በግንባር ቀደምትነት ገበሬውን ያሳተፈ የዴሞንስትሬሽን ስራ እንሰራለን ስንጀምር። ከዚያ በኋላ ነው አራት ገበሬዎችን በ97 ሐምሌ ከአራት ገበሬዎች ማሳ ላይ ነው ስራ የጀመርነው። እንግዲህ ከነሱ ስራ የተጀመረ ነው። በአብዛኛው ገበሬው ከገበሬ እያየ ከገበሬም እየተማረ ከገበሬም እያወቀ ግብአቱንም ችግኙን ከገበሬው እያገኘ በስፋት ሄደበት። መስኖ ያው በስፋተኛ ወረዳ የሚካሄደው በወንዝ ነው። ሆኖም ግን ቀላል የማይባሉም ግራውንድ ወተር ነው ቆፍረው የሚያለሙ ሰዎች አሉ። ነው ወደ ወንዙ ስንመጣ ሶስት ወንዞች አሉ በወረዳችን። ሽንፋ ወንዝ፣ ጓንግና ገንዶ የሚባሉ ወንዞች አሉ። ሽንፋ ወንዝ የሚባለው ቱመት ቀበሌን እና ሽንፋ ቀበሌን ይዞ ብዙ አርሶ አደሮች በአሁኑ ሰዓት ጭማቂ ቤት የከፈቱ ሙዝን በአይሱዚ እየጫኑ የሚወስዱ አርሶ አደሮችን አቅፎ ያን ወንዝ እየተጠቀሙበት ያለበት ሁኔታ ነው ያለው። ጓንግ ወንዝን ስናይ አሁን ያለንበት ይሄ ማለት ነው ይህን ተከትሎ ብዙ የሚያለሙበት ሰዎች ነው ያሉና በትልቅ ሁኔታ ነው አሁን እያንዳንዱ ውሃ የምትፈሰውን ውሃ በሙሉ አርሶ አደሩ እየተቆጣጠረ እያለማበት ያለው ሁኔታ ነው ያለው። ጎን በጎን ደግሞ ይሄ አርሶ አደር እዚህ ጋር ያለ አምርቶ ወደ ሌላው እንዲሰፋ ፋርመር ቱ ፋርመር እንትን እንዲል ማለት ነው እንዲለዋወጥ ሰከር ኤክስቼንጅ የችግኝ ልውውጥ እንዲያደርግ ኢንፎርሜሽን በመስጠት ኢንፎርሜሽን ከዛ ምን አለ ያ ምን ይፈልጋል የሚለውን ነገር ማለት እዚሁ ጋር ደግሞ የልምድ ልውውጥ አሁንኛ ጋር በየአመቱ ህዳር 21 ብለን እንዲያውም በዚህ ሁለት አመት ያደረግነው ምንድነው ህዳር 21ን በየአመቱ የመስኖ በዓል ቀን ብለን ጥሩ ነገር ካለበት ቦታ ሊሮችን እየወሰድን እያሳየን ማለት ነው። ዛ ምን ሰተው ነገር የለም። ይሄ ማሳ እንደምትመለከቱት 800 እግር ነው። ባለፈው 2 አመት ከዚህ በፊት ቀድሞ የገባው ገበሬ 8000 ብር ነው የሸጠለት። ስለዚህ ያንዱ ገንዘብ ወደ ሌላው በመሄድ ሌላውን እንዲያበለጽ የማድረግ ነገር ነው እንጂ በነፃ የምንሰጠው ነገር የለም። ሊኖርንም አይገባም። በዛ አይነት መንገድ ከሄድን ከድህነት አንወጣም። ሁልጊዜ ጥገኝነትን ነው ችግርን ነው የምናስፋፋው። እውቀትን ሰጣለን፣ ክህሎትን ሰጣለን። በሚፈልጉበት ቦታ አሁን እነዚህ ገበሬዎች 40 ምንጭን አይተን ከ40 ምንጭ ገበሬዎች ተምረን ትምህርት ማግኘት እንፈልጋለን ብለው ጥያቄ ቢያቀርቡ 40 ምንጭ ድረስ ወጫቸውን ችለን እንወስዳለን። እኛ እውቀት ክህሎት ነው የምንሰጣቸው። አለን የምንለው እውቀት ካለ ለነሱ ነው የምንሰጠው።
አሁን ይሄን ማሳ ሲተከል ነው ያላየው ግን ጊቱ ጋር ስንተክል ወይም ሌላ ማሳ ላይ ስንተክል ያዩ ገበሬዎች የዛን ስታይል ወስደው ነው እንትል የሚሉት ስለዚህ ውቀት በራሱ ጊዜ በገበሬዎች ኔትወርክ እየሰፋና እያደገ ነው የሚሄደው ለነ ምናም ነው አንድ ጊዜ መስመሩን የማሳያዝ ጉዳይ ነው እኔ አብዛኛውን በሱዳን ነበር የምኖር ሱዳን የአትክልት ልምድ ስላለኝ ወደ ሀገሬ ከገባ በኋላ በቃ በሀገሬ ወንዝ ለመጠቀም በቃ ወቀቱ ስላለኝ መሬት ፍለጋ እንትናልኩ ከዚያም መተማ ጀምሬ ነበር ውሃ አጥጋቢ አልሆነ አለ ወደዚህ መጣው የመሬት ባለቤት ሱ ጓደኛ ያዳነን ጋር ተነጋገርን ተማከርን እኔ ሞተርና ወቀት ይዤ የውሃ አስነቀለን ጀመርን እሱም በቃ እኔ ባለው ወቀትና የሚያተክል ካገኘሁኝ ስማማለሁ ብሎ ተስማምተን ሁለታችን ጀመርን እንግዲህ አምና በሽንፋ ባል ተጠርቸ ህጀ ነበር ህጀ ያው መስኖን አይቼ መጣሁ እዛም በኋላ ያው ከዚህም ያው መንግስታችንም ያው የወንዝ ዳር እርሻ ተጠና ሰሌጥ ማሽላ መዝራት ያው አትክልት መዝራት ይሻላል ብሎ ያው ትምርት በሰጠነ መሰረት ማለት ነው እና እኔ ደግሞ ያው ትንሽ አትክልት ልምድ ስለሌለኝ ያው ይሄርሻ ያው ለሙዝና ለሙዝ ለባባይ ለማንጎ መትከል ይበልጣል ማሽላ ከመዝራት እና እኔ አላውቀቴ ህዛ 8 ሄክታር ህጀ ህምገባው አንድ ውቀት ያለው ሰው አምጥቼ አብሬ ብበላ ያው ለሀገሪቱም ለውጥ ያሳያል እኔ መጠቀማለሁ በማለት ያው በጓደኛ ፈላልጌ ያው እሱን አገኘሁኝ ያው እኔ ይሄርሻ ጉልበት እየሆንኩኝ ያው እሱ በውቀቱ ይዞ ያው ህጀ ቀደም ባሉት ጊዜያት ለአካባቢው ነዋሪ የሙዝ አቅርቦት ይገኝ የነበረው ከ1500 ኪሎ ሜትር በላይ ርቀት ካለው ከደቡብ ክልል አርባ ምንጭ አካባቢ ስለነበር የፍራፍሬው ዋጋ በጣም ውድና ለማጓጓዣም ከፍተኛ ወጪን የሚጠይቅ ነበር። በመተማ ወረዳ የጓንግና የሽንፋ ወንዝ ቅርበት እንዲሁም የአካባቢው የአየር ንብረትና የአፈሩ ለምነት ለምርቱ ተስማሚና አመቺ በመሆኑ አሁን ወደምንመለከተው የልማት እድገት ላይ ሊደረስ ተችሏል። ዋናው ሊያጥግበይ የቻለ ከአምና ጀምሮ በሰኔ ውስጥ 11000 ብር በፈል ሽጫለሁ። በፈሉ ብቻ 11000 ሽጫለሁ። በ ፍራፍሬው ማቅረብ የበሰለው ደግሞ ወደ 8000 ሽጫለሁ። አሁን ከ መስኮረም ወደዚህ ማለት ነው። እንግዲህ ሽግኝ ይሄን በምርቱ ላይ በመሰል ወደ ገበያ ለመቅረብ በሚባል እንጂ በፈሉ ሽጬ ልጠቀማለሁ የሚባል ፊትም አላወቁትም አላሰሁትም። ግን በመልሰልና በመልማት ከዚህ በቦታው ለመሸጥ የሚባል ጥቅም ባመጣሁት ግን በፈሉም እግረ መንገዱ እየተጠቀምበት ነው ያለሁት። ከሱ ተርፎ ደግሞ በመርቱ እየተጠቀመ ነው ያለሁት ለማለት ይችላል። በሁለት አይነት አትራፍነት አለው ጥቅምት አለው። ለሰራ ሰው ለለፋ ሰው ተስፋ የማይቆርጥ ሰው አትራፊ ይሆናል። አትክልቱ ትርፋማነት ነው በመንገዱ ትራንስፖርት ችግር ምክንያት ካልሆነ በስተቀር በአጠቃላይ የዚህ አይነት ስራ ትርፋማነት ባጭር ጊዜ አሁን ለምሳሌ ለመጥቀስ ከፈለኩ አሁን በህዳር እስከ አሁን ሰዓት ማለት 3 አይሱ ሲጭን ቢያንስ ከአንድ አይሱዙ 8000 አግኝቻለሁ። 8500 ከአንድ አይሱዙ አሁን መጨረሻ ላይ ገና ነው እየተሸጠኝ ያለ ምን ያህል እንዳላት አላወቅ ማለት አልተጸበጸበችም። እና በዚህ አይነት ቢቀጥል በመስከረም ጥቅምት ራስ ነሐሴ መስከረም ማነው ሐምሌ ዲያን ሲያት ቢሸጥ የበለጠ ተቀመታለ። ማንኛውም አትክልት ደስ ይለኛል። ይሄን ሙዝ ግን በጣም ጉጉት ነበረኝ ከየት እንደሚመጣም ጭንቀት ይዘን ነበር። እና የዋጋውን ብቻ ተከፍላለ ትራንስፖርት ራስነ ቺያ አመጣላለሁ ፍቃደኛ ነህ ተባልኩ። አይደለም ፍቃደኛ ደስተኛ ነኝ ተባልኩ። በአንድ ሞተር እግር መጣልኝ ከሞቶ 99 ጸደቀ አንድ ብቻ ነው ያረረች። ምርታማን ማምረቱን ብቻ ሳይሆን ገበያን አፈላለግ ከሳምንት ያላነሰ ጎንደር ወስዶ ማፍሰል ደረጃ ስልጠና ተሰጥቷል። በመተማ ወረዳ መንግስትና IPMS
ለአርሶ አደሩ ካደረጉት አስተዋጽኦ መካከል ጎልቶ የሚታዩት የአርሶ አደሩ ጠንካራው ቀጥ መጨበጥ ለልማቱ ግብአት አስፈላጊ ከሆኑት አንዱ እንደ ችግኝ አቅርቦት የመሳሰሉት ከገበሬው ወደ ገበሬ ያለ ድካም እንዲዳረስ መደረጉና ለገበያው ተሰስር ከአካባቢው የፍራፍሬ ነጋዴዎች ጋር የሚደረገው ዘላቂ ግንኙነት ጎልቶ የሚታዩ ናቸው። ገበሬው አቅሙ እየጎለበተና እየበረታ በመሄዱም ለልማቱ አስፈላጊ የሆነውን የውሃ ፓምፕ ሲገዛ ይተናል። ከዚህ በተጨማሪ በክረምት ወቅት ምርት ለማጓጓዝ የሚጠቀሙበት ትራክተር ለመግዛት የሚጥሩትን አርሶ አደሮች መመልከታችን አስደስቶናል። ¶¶